የወተት ላሞችን ስለሚያጠቃው የበሽታ አይነትን በተመለከተ በተከታታይ ወደምናወራበት ክፍል እንኳን በሰላም መጡ። አዘጋጁ ዩኒቨርሲቲ ኦፍ ኤድንበርግ ነው። ይህ ቪዲዮ መልካም ያስተላለፍ ልምድን ያሳያል። 4 ጡትን ጸረ በካይ መድኃኒት ውስጥ መንከር። ማስታይቲስ በወተት አምራች ላም ጡት ውስጥ በሚገኝ ወተት አምራች እጢ ላይ የሚከሰት ኢንፌክሽን ነው። የጡትን ውጫዊ ክፍል የወረረው ባክቴሪያ መዳረሻው የጡት ቱቦዎችና ውስጣዊ የጡት ክፍል ማጥቃት ሲሆን ከዚህ ጋር ተያይዞ ለኢንፌክሽን መከሰት ምክንያት ይሆናል። ማስታይቲስ ባክቴሪያው ወተት አመንጪ የጡት ክፍልን ለመውረር የሚያደርገው ጥቃትና ላሟም የባክቴሪያውን ጥቃት ለመመከት በመታደርገው ጥረት መካከል ያለ ትግል ነው። ላሟን ሙልጭ አድርጎ ማለብ። ላሟን ካለቡ በኋላ የላሟ ጡት ዳግም ወተት ለመስጠት ክፍት ሆኖ ይቆያል። በዚህ ጊዜ የማስታይቲስ አምጪ ባክቴሪያዎች በቀላሉ ወተት ሰጪ እጢዎችን ለማጥቃት እጢዎቹ ወደሚገኙበት የጡት ክፍል በቀላሉ ሰርገው ይገባሉ። ጡት ከተከፈተበት መልሶ ለመዘጋት 45 ደቂቃ ያህል ይፈጅበታል። ወተት ከታለበ በኋላ የሚደረግ ጡትን በጸረ በካይ መድኃኒት የመንከር ተግባር ባክቴሪያዎችን በቀላሉ ለመግደልና ወደ ጡት ሰርገው ለመግባት ጉዞ የሚጀምሩ ባክቴሪያዎችን የመበከል አቅማቸው እንዲዳከም ያደርጋል። በትክክል አራቱም የጡት ጫፎች መሸፈናቸውን ወይንም ወደ ቦታቸው መመለሳቸውን ያረጋግጡ። ይህ ዘዴ ቀላሉና ዋነኛው ማስታይቲስ መከላከያው አንዱ መንገድ ነው። ጡት ከታለበ በኋላ በጸረ በካይ መድኃኒት የመንከር ተግባር እንዲዘጋ ማድረግ የጡት መከፈት አጋጣሚ በመጠቀም ወደ ጡት ሰርገው ሊገቡ የሚችሉ ባክቴሪያዎች እንዳይገቡ ይከላከላል። ላም ከታለበሽ በኋላ በቁሟ በመመገብ ቀጥ ብላ ባለችበት ቦታ እንድትቆም ማድረግ ይገባል። ወዲያው እንደታለበች ላሟ መሬት ላይ በምትቀመጥበት ጊዜ ክፍት የሆነ ጡት ከአፈር ወይንም ከአዛባ ጋር በሚነካካ ቅጽበት በቀላሉ ባክቴሪያው ክፍት የሆነውን ጡት እንዲወሩት እድል የሚፈጥር ይሆናል።